ግን አሁን ከዚህ ቀጥለን የምናየው ምንድነው እነዚህን ኮምፖነንቶች አንድ ባንድ ኤክስፕሌን እያደረኩላችሁ እመጣለሁ። ቅድም እንደነገርኳችሁ SSIS ዋናው ኦብጀክቲቭ ምንድነው ዳታን ሙቭ ማድረግ ማለት ነው። ዳታቤዝ ግን ምንድነው ዋናው እንትን ኦብጀክቲቭ ዳታን ዲቨሎፕ ማድረግ ማለት ነው። አንድ ዲቨሎፕ የተደረገ ዳታ አላችሁ። ቅድም እንደነገርኳችሁ ምን ብያችኋለሁ? ዳታችሁ ለምሳሌ በሲኩዌል ሊሆን ይችላል ዲቨሎፕ የተደረገው። አንድ ሰው ደግሞ በኦራክል ዲቨሎፕ ያደረገው ዳታ ይኖራል። አንድ ሰው ደግሞ በኤክሴል ያስቀመጠው ዳታ ሊኖር ይችላል። እዚህ ጋር በቴክስት ፎርማት የተቀመጠ ዳታ ይኖራል። እነዚህን ሁሉ ወስዳችሁ ወደ አንድ ዳታ ሶርስ እንበልና አንድ ቴብል ላይ ላይሆን ይችላል በነገራችን ላይ ኦኬ፣ ተለያዩ ቴብሎች ላይም ሊሆን ይችላል። ወስዳችሁ ግን አንድ ሲኩዌል የሚባል ዳታቤዝ ውስጥ ማስቀመጥ ፈለጋችሁ። ይሄን ሁሉ ዳታ ማለት ነው ተመልከቱ። ይሄን ሁሉ ዳታ ወስዳችሁ እዚህ ውስጥ ለማስቀመጥ መሀከል ላይ ምን ያስፈልጋችኋል ማለት ነው? SSIS የሚባለው ፓኬጅ ያስፈልጋችኋል ማለት ነው። SSIS ፓኬጅ ደግሞ ምን ያደርጋል? ሶርሱ የትኛው ነው፣ ዴስቲኔሽኑ የትኛው ነው ብሎ ቼክ ያደርጋል። which one is the source which one is the destination ብሎ ቼክ ያደርጋል። አያችሁት? የትኛው ነው ሶርስ የትኛው ነው ዴስቲኔሽን። ከዛ ሶርስ ውስጥ ለምሳሌ በደንብ አንደርስታንድ አድርጉ። ለምሳሌ እነዚህ ሁሉ የተቀመጡት በቴክስት ፎርማት በኤክሴል ፎርማት ምናልባትም ደግሞ እንበልና CSV ወይም ኮማንድ ሴፓሬትድ ቫልዩ በሆነ ፎርማት ሊሆን ይችላል። ሁሉም የተቀመጡት ሲ ድራይቭ ውስጥ ነው። ተመልከቱ፣ በደንብ አንደርስታንድ አድርጉ። ሲ ድራይቭ ውስጥ ነው የተቀመጡት። ዳታ ሶርሳቸው አንድ ነው፣ ሲ ድራይቭ ነው። ዳታውን የያዙት ፋይሎች ግን የተለያዩ ናቸው። ይሲ ምንም እንኳን ከአንድ ቦታ ቢሆንም የተለያዩ ፋይሎች ናቸው ያሏችሁ ማለት ነው። እነዚህን ሁሉ ፋይሎች ከአንድ ቦታ ወደ ሌላ ቦታ መውሰድ የምትችሉበት SSIS ይባላል። እነዚህ ይሄ ሲ ድራይቭ የሚባለው ደግሞ ዳታ ሶርስ ይባላል። ሲኩዌል መድረሻው ደግሞ ዴስቲኔሽን ይባላል ማለት ነው። ስለዚህ ሶርሳችሁንና ዴስቲኔሽናችሁን ኮንፊገር ታደርጋላችሁ። ያኔ ምን እየተባለ ይጠራል? ኮኔክሽን ስትሪንግ ይባላል። ኮኔክሽን ክሬት አደረጋችሁ ማለት ነው። ማኔጅመንቱ ደግሞ ምን ይባላል? ኮኔክሽን ማኔጀር ይባላል ማለት ነው። ናው ለሚካም ቱ ሂር as you can see here ብዙ ጊዜ የምንጠቀማቸው ፌቨራይት ውስጥ ተቀምጠዋል። ዳታ ፍሎ ታስክ የሚል አለ። ኦኬ፣ ዳታ ፍሎ ታስክ ላይ ስትመጡና ይህን ሙቭ ስታደርጉት እዚህ ጋር የምታዩት ከሆነ ከታች ላይ የምታዩት ከሆነ ከርሰር ያለችበት ቦታ ኮኔክሽን ማኔጀርስ ይላል። ኮኔክሽን ማኔጀርስ ማለት ምን ማለት ነው ብትሉ፣ ኦኬ ከየትኛው ቦታ ነው የማመጣው? ለምሳሌ ኤክሴል ከሆነ ፎልደር ውስጥ ነው የሚቀመጠው። ሲኩዌል ከሆነ ደግሞ ሰርቨር ኔም እና ዳታቤዝ ኔም አለው። ኦኬ፣ ኦራክልም ከሆነ ሲኩዌል ዳታቤዝ ሰርቨር ኔም እና ዳታቤዝ ኔም አለው። ኦኬ፣ ፎር ዛት ማተር ከማይክሮሶፍት አክሰስም ልታመጡ ትችላላችሁ። ዋትኤቨር ፎርማት ዩ አር ብሪንጊንግ ምን አለው ማለት ነው? ሶርስ አለው ማለት ነው። ያንን ሶርስ ሜንሽን የምናደርግበት እዚህ ቦታ ላይ ነው። ግን ምንድነው የምናደርገው፣ ምንድነው የምንሰራው የሚለውን ግን መጀመሪያ ማወቅ አለብን። በደንብ አንደርስታንድ ልታደርጉልኝ እፈልጋለሁ። በነገራችን ላይ it would have been good ዳታቤዝን ተምሮ ነበረ ወደዚህ መምጣት ጥሩ። ያው እንግዲህ እናንተ በአጋጣሚ ምናልባትም ዳታቤዝን ሳትማሩ ዳይሬክትሊ ወደዚህ መጣችሁ ከሆነ ሁለቱንም እያቀላቀልኩ ስለማስተምር ትንሽ ኮንፊውዚንግ ሊሆን ይችላል እናንተ፣ ግን በደንብ አንደርስታንድ አድርጉት። ኦኬ፣ ዳታቤዝ ክሬት ስናደርግ ዳታቤዝ እና ዳታቤዝ ሰርቨር ኔም እና ዳታቤዝ ኔም አለው ኤኒ ዳታቤዝ ማለት ነው። ስለዚህ ያንን ዳታ ሙቭ ማድረግ የምንፈልግ ከሆነ ዳታ ፍሎ ታስክ የምትለዋን እንመርጣለን። ኦኬ፣ አንድ ሲኩዌል ሰርቨር ስክሪፕት ጽፈን ለምሳሌ የሚጻፍ ስክሪፕት ጽፈን ለመስራት ከፈለግ ኤክስኪዩት ሲኩዌል ታስክ የሚለውን እንሰራለን ማለት ነው። ይሄ ምን ማለት ነው ብትሉኝ፣ ለምሳሌ በደንብ አንደርስታንድ አድርጉልኝ። እዚህ ጋር አንድ ሲኩዌል ሰርቨር ዳታቤዝ አለኝ፣ እዚህ ጋር ሌላ ሲኩዌል ሰርቨር ዳታቤዝ አለኝ። ይሄ ሶርስ ነው ተመልከቱ። ይሄም ሲኩዌል ነው፣ ይሄም ሲኩዌል ነው፣ ግን ይሄ ሶርስ ነው፣ ይሄኛው ዴስቲኔሽን ነው። ሁለቱም ግን ዘ ሴም ናቸው። ከሲኩዌል ወደ ሲኩዌል ነው የምወስደው። ኦኬ፣ ሲኩዌል ላይ የተቀመጠ እጅግ በጣም ማኔጅ ያልተደረገ በጣም የተበተነ ዳታ አላችሁ። እዚህ ጋር መታችሁ ደግሞ ኦርጋናይዝ የሆነ ዳታ ኖሯችሁ ኦርጋናይዝድ ወደ ሆነው ዳታቤዝ ሙቭ ማድረግ ፈለጋችሁ ማለት ነው። ከሲኩዌል ወደ ሲኩዌል ነው ግን እየወሰዳችሁ ያላችሁ። now when we move from SQL to SQL ምንድነው ማድረግ ያለብን ማለት ነው? ይሄን ዳታውን ሙቭ ስለምናደርገው ዳታ ፍሎ ታስክ የሚለውን እንመርጣለን። ግን በደንብ አንደርስታንድ አድርጉልኝ። እኔ ለምሳሌ እዚህ 50 ሪከርድ ቢኖረኝና ዛሬ ረን አድርጌው ሙቭ አድርግ ስለው 50ውንም ሪከርድ ኮፒ አድርጎ ነው የሚወስደው። ኦኬ፣ ኮፒ ያደርጋል። ሁለተኛ ቀን ላይ ደግሞ ስመጣ 51 ሪከርድ ሆኖ አገኘሁት። ስንት ነው ማለት ነው ዲፈረንሱ? አንድ ሪከርድ ነው ማለት ነው። ሙቭ ሳደርገው ግን 50ውንም ነው እንደገና ሙቭ የሚያደርገው። ስለዚህ ድሮ የነበረውን 50ውን ሲደመር 51 ያደርገውና 101 ሪከርድ ሊኖራችሁ ነው ማለት ነው። ይሄ ስህተት ነው። መኖር የነበረበት አንዱ ሪከርድ ብቻ ነበር ሙቭ ማድረግ የነበረበት አይደል? ስለዚህ ምን ማድረግ አለብኝ ነበር? መጀመሪያ እዚህ የነበረውን ዴስቲኔሽኑ ላይ የነበረውን ዳታ አጥፍቼ ከዛ በኋላ ነበር ሙቭ ማደርገው። ያንን ዴስቲኔሽን ላይ የነበረውን ዳታ የሚያጠፋልኝ ታስክ ምን እየተባለ ይጠራል? ሲኩዌል ታስክ ይባላል ማለት ነው። ኤክስኪዩት ሲኩዌል ታስክ ይባላል። አሳያችኋለሁ በኋላ። ጉድ ዳታ ፍሎ ታስክ ሙቭ ነው የሚያደርግልን ብያችኋለሁ። አውል ሾው ዩ እንዴት እንደምንሰራ ናው። ኮመን የሆኑ ታስኮች አሉ እዚህ ጋር። አናሊሲስ ሰርቪስ ፕሮሰሲንግ ታስክ የሚባላል። ይሄንን ብዙ አናየው፣ ምክንያቱም አናሊሲስ ሰርቪስን መውሰድ ሲኖርባችሁና ያንን ብትጨርሱ ነበር ይሄንኛውን መማር የነበረብን።
በልክ ኢንሰርት የሚባል አለ። በልክ ኢንሰርት ማለት ነው እጅግ በጣም ብዛት ያለው ብዙ ቴብሎች ያሉት ዳታ ቢኖርም በአንድ ጊዜ ሙቭ አድርግልኝ ማለት ብፈልግ በልክ ኢንሰርት ይባላል ማለት ነው። ሌላው ዳታ ፕሮፋይሊንግ ታስክ የሚባል አለ። ምን ማለት ነው ዳታ ፕሮፋይሊንግ? ለምሳሌ እንበልና ዳታችሁን ፕሮፋይል አድርጎ ማለት ፐርፎርማንሱን ኦር ደግሞ ፎር ዛት ማተር ኢንተግሬሽኑን ኪፕ አድርጎ ሙቭ የሚያደርግልን ነው። ስናየው በደንብ ኤክስፕሌን አደርግላቸዋለሁ። ኦኬ ኤግዚኪዩት ፓኬጅ ታስክ የሚባል ደግሞ አለ። አሁን በደንብ አንደርስታንድ የምታደርጉት ይሄ የምንሰራው SSIS እንትን ትሬኒንግ SSIS ፓኬጅ ነው የሚባለው። መጨረሻ ላይ ምን ይሆናል ማለት ነው? ሰርታችሁ ስትጨርሱን ልክ እንደ ፓኬጅ ይሆናል። ከዛ ያንን ፓኬጅ ስኬጁል ማድረግ ትችላላችሁ። ስለዚህ ያንን ስኬጁል ያደረጋችሁትን ግን ከማድረግ ስኬጁል እንደተደረገ እስኪ ሄጄ ረን ላርገው አሁን ብትሉ ያንን ረን የሚያደርግላችሁ ኤክስኪዩት ፓኬጅ ታስክ የሚላለኝ ማለት ነው። ፕሮሰስ ታስክ የሚባል አለ። ከዛ ኤክስፕሬሽን ታስክ የሚባል አለ። በኋላ በደንብ እነግራችኋለሁ። ፋይል ሲስተም ታስክ የሚባል አለ። ለምሳሌ አንድን ፋይል ወደ ሌላ ፎልደር ከአንድ ፎልደር ወደ ሌላ ፎልደር ሙቭ ማድረግ ብትፈልጉ ፋይል ሲስተም ታስክ የሚባል አለ። ሌላው FTP ታስክ የሚባል አለ። FTP ማለት ፋይል ትራንስፈር ፕሮቶኮል ማለት ነው። ፋይል ትራንስፈር ፕሮቶኮል ምን ማለት ነው? ለምሳሌ ዳታችን ያለው እኔ ኮምፒውተር ላይ ነው፣ ኮምፒውተራችሁ ላይ ማለት ነው። በተለይ አዥር የምትወስዱ ሰዎች ካላችሁ ከዛ ኮምፒውተር ላይ ወስዳችሁ ወደ አዥር ሰርቨራችሁ ላይ ሙቭ ማድረግ ፈለጋችሁ፣ ያንን ሙቭ ለማድረግ የምንጠቀምበት ታስክ FTP ወይንም ደግሞ ፋይል ትራንስፈር ፕሮቶኮል እየተባለ የሚጠራው ነው ማለት ነው። ኦኬ ሃዱፕ የሚባል አለ። አሁን ቢግ ዳታ ላይ በተለይ ስንመጣ እሱን ለመጠቀም ብንፈልግ ሃዱፕን መጠቀም እንችላለን ማለት ነው። ሌላው ስክሪፕት ረን ማድረግ ብፈልግ ስክሪፕት ማለት ምን ማለት ነው? ለምሳሌ አሁን እንበልና ኦኬ ይነዋት እኔ ኮድ ጽፌ ኮዱን ረን አድርግ ለማለት ብፈልግ ስክሪፕት ጽፋችሁ ረን ማድረግ ትችላላችሁ ማለት ነው። ያም ደግሞ ምን እየተባለ ይጠራል ማለት ነው? ስክሪፕት ታስክ እየተባለ ይጠራል ማለት ነው። ይሄም ደግሞ አንደኛው ነው። ሌላው ኢሜይል ሴንድ ማድረግ ብትፈልጉ ይሄ ደግሞ ምን እየተባለ ይጠራል? ሴንድ ሜይል ታስክ ይባላል። ከአንድ ሰርቨር ወደ ሌላ ሰርቨር ሙቭ ማድረግ ብትፈልጉ ሴንድ ሜይል ታስክ የሚባል አለ ማለት ነው። ኦኬ ሌላው ዌብ ሰርቪስ ታስክ የሚባል አለ። ይሄም ደግሞ በጣም ኢምፖርታንት ነው። ዌብ ሰርቪስ ማለት ምን ማለት ነው? በጣም ቀላል የሆነ ነገር ልንገራችሁ። አሁን በደንብ ዌብ ሰርቪስን አንደርስታንድ ታደርጉት ማለት ነው። ለምሳሌ እናንተ ቤታችሁ ውስጥ ሆናችሁ ከቤታችሁ ኮስኮ የሚባል አንድ ትልቅ ሱፐርማርኬት ውስጥ መሄድ ብትፈልጉ ምንድነው የምታደርጉት? ናቪጌት ታደርጋላችሁ። ኦኬ ኮስኮ የት ጋር ነው ያለው ብላችሁ ሲሪን ትጠይቃላችሁ አይደል? ኦር ደግሞ ዋትኤቨር አፕሊኬሽን ይሃ ምንድነው የምታደርገው ማለት ነው? ሲሪ አውቶማቲካሊ ኮስኮ እዛ አካባቢ ያለው ኮስኮ የት ጋር አለ ብላ ሎኬሽን ፕሮቫይድ የሚያደርግ ዌብ ሰርቪስ ትጠይቃለች። ያ ዌብ ሰርቪስ ምን ያደርግላችኋል? ይመልስና ያመጣና እዚህ አካባቢ ቅርብ ኮስኮ አለ ብሎ ይነግራችኋል ማለት ነው። ከዛ በኋላስ ኦኬ ናቪጌት አድርግልኝ ስትሉት ደግሞ ናቪጌሽን ሰርቪስ የሚሰጥ ደግሞ ሌላ ካምፓኒ ኮል ይደረጋል ማለት ነው። ናቪጌሽን ሰርቪስ የሚሰጥ እንበልና ኒርባይ የሆኑ ቢዝነሶችን መኖራቸውን ሪጅስተር አድርጎ ዳታቤዝ ውስጥ ያስቀመጠ ካምፓኒ ዌብ ሰርቪስ ፕሮቫይደር ይባላል። ስለዚህ ዌብ ሰርቪስ ታስክ የሚባለው ይሄ ነው። ዌብ ሰርቪስ ኮል ማድረግ ትችላላችሁ። ኦኬ ለምሳሌ አሁን ቀላል የሆነ ዌብ ሰርቪስ እንገራችሁ። እዚህ ነፃ የሆነ ጄሰን ፕሌስ ሆልደር የሚባል ዌብ ሰርቪስ የሚሰጥ አንድ ካምፓኒ አለ። ለሚሾይ ሳሳያችሁ ግልጽ ይሆንላችኋል። ኦኬ እዚህ ጋር ልምጣና ይሄ ጄሰን ፕሌስ ሆልደር የሚባለው ምንድነው የሚያደርግላችሁ? ሳምፕል ዳታ ነው የሚሰጣችሁ። ለምሳሌ ተመልከቱ። እኔ አሁን ይነዋት እስኪ 10 የዩዘር ዳታ አምጣልኝ ብለው ክሊክ ማድረጋት ይችን ተመልከቱ። የ10 ዩዘር ዳታ እንደዚህ አድርጎ ያመጣላችኋል ማለት ነው። ኦኬ ይሄ ማለት ይነዋት እስኪ የመጀመሪያውን አምጣልኝ ብለው እዚህ ጋር መጥቶ ስላሽ አድርጌዋን ብለው ይሄን ያመጣልኛል ማለት ነው። ይሄ ዌብ ሰርቪስ ይባላል ማለት ነው። ይሄን ኮንሱም ማድረግ ብትፈልጉ ለምሳሌ ይሄንን ኮል አድርጋችሁ 10 ዩዘር ከዚህ አምጥቶ ወስዶ ስኩዌር ሰርቨር ላይ እንዲጨምርላችሁ ብትፈልጉ ያንን የምታደርጉበት ይሄ ምን እየተባለ ይጠራል ማለት ነው? ዌብ ሰርቪስ ታስክ ይባላል ማለት ነው። ያያችሁት? አሁን ሁሉም ምንድነው የሚያደርገው ብትሉ ከአንድ ዳታ ሶርስ ወደ ሌላ ዳታ ሶርስ ወደ ሌላ ዴስቲኔሽን ሙቭ ነው የሚያደርግልን ማለት ነው። ኦኬ አዥርን በተመለከተ ዲሴብል ተደርጋለች። ለምንድን ነው? ቅድም ሴሌክት ስናደርግ አዥር ኢኔብልድ የሆነ ሰርቪስ ክሬት አድርግ ስላልነው ነው እንጂ ቢሆን ኖሮ አዥርን አውቶማቲካሊ መጠቀም እንችል ነበር ማለት ነው። ኦኬ ጉድ ናው ኮመን የሚለው ይሄ ነው። ከዛ ሶስተኛው ላይ ደግሞ አራተኛው ላይ ስትመጡ የምታዩት ኮንቴነር የሚላል። ኮንቴነር ማለት ምን ማለት ነው? በደንብ ይኸው አሁን እናንተ አንድ ብቻ አይደለም የምትሰሩት። በነገራችን ላይ SSIS ፓኬጅ እንዴት እንደተሰራና ኮምፕሌክስ እንደሆነ ብታዩት በጣም ብዙ ሶርሶች ብዙ ዴስቲኔሽን ኖሮ ነው የምትሰሩት አንድ ካምፓኒ ውስጥ ስትገቡ እንጂ ከአንድ ሰርቨር ወደ አንድ ሰርቨር ሙቭ ለማድረግ አይደለም የምትገቡት። ለምሳሌ አንዳንድ ካምፓኒዎች ውስጥ 50 በላይ ሰርቨር ሊኖር ይችላል። አንዳንድ ካምፓኒዎች ውስጥ ከዛ በላይ ሊኖር ይችላል ማለት ነው። ኦኬ ስለዚህ እነዚህ ነገሮች ከአንድ ሰርቨር ወደ ሌላ ሰርቨር ሙቭ የምናደርግ ከሆነ we have to be very very careful when we are organizing ማለት ነው። እና ኦርጋናይዝድ በሆነ መልኩ ነው ሙቭ የምናደርገው ማለት ነው። ኦኬ ስለዚህ ይሄ ማለት ምን ይሆናል ማለት ነው?
የተወሰኑትን አንድ ቦክስ ውስጥ የተወሰኑትን ሪሌትድ የሆኑትን አንድ ቦክስ ውስጥ ጨምራላችሁ። ያ ቦክስ ውስጥ የምትጨምሩበት ሜካኒዝም ኮንቴነር ይባላል ማለት ነው። በደንብ ኤክስፕሌን አደርግላችኋለሁ። ሌሎች ታስኮች አሉ። እነዚህን ሁሉ ታስክ ከነዚህ ውስጥ የተወሰኑትን እየመረጥ እንጨርሳለን ማለት ነው። ፓኬጅ ፓርትስ የሚባል አለ። ዲሴብል ስለተደረገ አናየውም። ወደ ዋናው ቁም ነገር ግን ስንመጣ ይሄኛው ምንድነው የሚያደርግልን? ዳታን ሙቭ ነው የሚያደርግልን ማለት ነው። ኦኬ ናው the next one ምንድነው የሚሆነው? ወደዚህ ስመጣ ወደ ሶሉሽን ኤክስፕሎረር ስመጣ ቅድም ነግሬያቸዋለሁ። ፓኬጅን በተመለከተ ለምሳሌ ይሄ ቢዘጋብኝ እንዴት ነው የማገኘው? where is my package? የምሰራበት ቦታ የት ነው ብትሉ ፓኬጅ የምትለዋን ክሊክ እናደርጋለን ማለት ነው። ኦኬ ስለዚህ ፓኬጅ የሚለውን ክሊክ አድርገን ወደዚህ መምጣት እንችላለን ማለት ነው። ናው ወደዚህ ስንመጣ ኮንትሮል ፍሎ የሚላለ ሚስላኔስ የሚባል አለ፣ ሊንክድ አዥር ሰርቪስ የሚባል አለ። ስለዚህ እነዚህን ሁሉ የምንሰራበት አለን። ዋናው ነገር ግን ፓኬጅ የሚለውን እንደዚህ ክሊክ አድርገን ነው የምንመጣው። ፓኬጅ ደግሞ ኮንትሮል ፍሎ፣ ዳታ ፍሎ፣ ፓራሜትር፣ ኢቨንት የሚባል አለ። እነዚህን አንድ ባንድ እያሳየኋችሁ እመጣለሁ። አሁን እንደ ምሳሌ የምንወስደው ምንድነው? አንድ በቴክስት የተጻፈ ሲኤስቪ ፋይል፣ ሲኤስቪ ማለት ኮማ ሰፓሬትድ የሆነ ፋይል ቢኖረን ያንን ወስደን ወደ SQL ሰርቨር እንዴት እንጨምራለን የሚለውን በቀላሉ አሳያችኋለሁ። ከዛ ዊል ኮንቲኒው ዋን ባይ ዋን ማለት ነው። ከኔ ጋር አብራችሁ ቆዩ።